ከቡና ጋር ሲጫወት ኤርትራ ጫማ በተለይ ከቅዱስ ጊዮርጊስ ጋር ሲጫወት ራሱ እኛ አይደለም ምርቱ ራሱ ይጨሳል። ከመጀመራችን በፊት ነው ንዴቱ ሁሉ የሚጀምረው። ስለዚህ ጠንካራ ተጫዋቾች ነበሩ። ያኔ አስታውሳለሁ ኤርትራ ምጥማ አዲስ አበባ ምርጥ እንዲያውም በሞባይሉ ላይ ፎቶ ሳይ ነበረ የደሳለኝ መጠጋ ሲያስተላልፉ ይሄ የደሳለኝ ዋንጫ ነው የተባለበት። ይህ አዲስ አበባ ምርጥ ማለት የኢትዮጵያ ብሔራዊ ምርጥ ማለት ነው። እኔ ራስ አሉ ሙልጌታ ገብረመድን ጌቱ ከፊት ምንቸኪ ባለም ክርቅ መጠም መሰላ አካልል ከኋላ መጥቶ ይመጣል፣ አስራት መጥቶ ይመጣል። ደሳለኝ ቀኑን ሙሉ 90 ደቂቃ ተወርሮ ሲያወጥ አስታውሳለሁ። ያኔ ዋንጫ በልተን እራት ላይ ቁጭ ብለን ታጥበን ሰዓቱ ሊያርግ ሲል ሰዓቱ መግባት እምቢ አለ። ለምን በእንትን ማስሉ ተነፋ። ይህን ያክል ነበር ማለት ነው። ችሎታ ያላቸው አቅም የነበራቸው ከአቅም በላይ ይህ አሁን እንግሊዝ ብሔራዊ ፕሪሚየር ሊግ እንደምታየው ይህ አዲስ አበባ ውስጥ ነበር ብዬ አስባለሁ። 1981 ነው እሱ ሹቱ የተጀመረው፣ በ30 ሰከንድ የተጀመረው። ስለዚህ ከናሽናል ቲም ውጭ የሌለው ተጫዋች ከአዲስ አበባ ምርጥ ማንም የለም። ኢቭን ቤንች ያሉት አዲስ አበባ ነው፣ ናሽናል ቲም ናቸው ማለት ነው። ናሽናል ቲም ናቸው እና ጥቃቱ የተጀመረው ከምንድን ነው? ከ30 ሰከንድ ጀምሮ ነው። ከመሰለ አካል እንዳለ ያለ ታሪኩ ምንጭ ተይበት ታሪክኛ ሰው ኃይለኛ ሹተር አክቹሬት የሆነ ኳስ ያለው እነ ዮናስ የምትላቸው አንተ ማንነትን በኢትዮጵያ ስታንዳርድ ማን ይበረኛ ብለህ የምታደርገው በእነሱ ከሚመቱ ነጋሽ እንደመሰከረው ማለት ነው። እና ያኔ 120 ደቂቃ ድረስ ነው የተደበደበው። እኔ ብዙ ጊዜ አረሳም። የዛን ጊዜ አንድ ጊዜ አሴ አልፎ የሄዶ ፖል የመታቸው ይቻለች እንጂ በለጠ ነበር በረኛ በዛ በወቅት ያልሳምር በለጠ ወዳጆ ነበረ። እሱ ምን ሳይሰራ ነው የወጣው። እኔ እዚህ 120 ደቂቃ ምድ ነው እያልኩና መጨረሻ ፔናልቲ ስንገባ አረሳውም። አምስት መቶ ምድ ነው ሆነ ገቡ። ስለዚህ አንዳንድ እድል አለ። የእኛ አሴ ሄደው አገባ። አሁን መሀል ላይ ሄዶ ማን ይምታ ፔናልቲ አዲስ አበባ ነፍስ ይማሩና መንግስት ወርቅ ነበረ። በኋላ እነ ነጋሽ ሬሄዱ ይሏቸዋል። ሊመጡ እኮ ነው እኮ እነሱ የኤርትራ ምርጥ ናቸው። ያው እዚህ ጋር ሊሆን ተነሱ ሂዱ ምናምን ሲሏቸው ማን ይነሳ ሹት ማን ፔናልቲ የሚመታ ሰው ጠፋና ድራፍት ቤት ሊዘጋ ነው ባካቸው ቶሎ ቤ ያኔ 6 ሰዓት ነበረ ሰዓት ላፊ በኋላ ነው የሚነግሩኝ። ኧረ ድራፍት እንዳያልቅ ቶሎና ሲሉ ጌቱን ላኩት፣ ጌቱ ከበደን ላኩት። እዛ ለሱ ናሽናል ቲም ያው እንታወቃለን ምናምን የተሳደበ መታ ያስኳት በዛ አሸነፍናቸው። እና ነጠጋቁላቸው እነዚህ ማሩ ድምፅ ዳምፅ ምናምን ይሄ ዋንጫ ማንም አይደለም የደሳለኝ ዋንጫ። በየጊዜው ተጫዋች ይቀራል። ከመንግስቱ በነበረበት ጊዜ ወደ አፍሪካ ዋንጫ ሲያልፉ 7 አይቨሪ ኮስት ላይ ጠፉ፣ ሞሪሸስ ላይ ለማክበት የሚያስወዱም የቀሩበት ቅድም እንትኑ ላይ አፌክት ያደርግ ነበር። አሁን እኛ ተጫዋቾች መቅረብ ግብፅ ላይ ስንሄድ እዚህ 1-0 አሸነፍናቸው። ግብፅ ላይ ስንሄድ 6 ተጫዋቾች እዚህ እያሉ ለመጥፋት አስብ እንግዲህ ፐርፎርማንስ ላይ አፌክት ያደርጋል። ከቤት ወጥተ ለማደር እንኳን የማትችለው አገር ጥለህ ስትሄድ የሚሰማህን ስሜት እንቅልፍ አይተኝም ማለት ነው። ስለዚህ ፉል ኮንሰንትሬሽን አልነበረም ማለት ነው። ይሄ አፌክት ያደርገዋል ለብሔራዊ ቡድን። ያኔ ደግሞ አሁን ጥሩ እድል አለ። ያኔ አንድ ጨዋታ ነው ከአንድ ቡድን ጋር ነው የሚታረገው። አሁን ግን እዚህ ምድብ ላይ ትገባለህ፣ አትሊስት 4 ሁማን ላይ ወይ ታደርጋለህ፣ ጥሩ አጋጣሚ አለ ማለት። ያኔ ግን አንድ ነው፣ አንዱ ደግሞ ከሰሜን አፍሪካ ይደርሳል። ሰሜን አፍሪካዎቹ ጠንካሮች ናቸው። ያኔ ሉዝ ካረክ ትወጣለህ። ይህም አፌክት ያደርገዋል። ማንኛውም የኛ ሀገር ስፖርት ከሀገር መውጫ መኮብለያ ሆኖ ያገለግል ነበር እና ማንኛውም ናሽናል ቲም ተጫዋች ሆነ ወይም የክለብ ተጫዋች ሆነ ከሀገር መውጫ መንገድ ማግኘቱን ብቻ ነው እንጂ ለሀገር ለወገን ውጤት ያን ያህል መጨነቅ እንትን አልነበረም። እና ትልቁ የሀገራችንን ውጤት ወደታች አድርጎት የነበረው ለአመታት እሱ ሁኔታ ነው።
እንጂ ነፍሱን ይማርና መንግስቱ ወርቁ በተለይ ከኔ ጋር በጣም በጣም እንቀራረብ ነበርና መሳሰን በላም ቡና ስንጠጣም የሚያወራልኝ በጣም እየተጨነቀ እንደሚያፈራ ብዙ ራይና ምኞት እንደነበረው ሁሉ ጊዜ ካፉ አይደለም ነገር ግን ያን ይለፋል ይለፋል ፑቲን ተመስርቷል ጥሩ አስተማማኝ ቲም ነው ምናምን ብለን እኛም ካጨበጨብን በኋላ ሲኬድ ያን ወይም ከጨዋታውንም ተጫውተው የሚጠፉ ከሆነ እንደ ነገሩ እንዲሁ ተንቀሳቅሰው በዛው ሄዳሉ ግማሽ ግማሽ ቲም ጥሎ ይመጣል ተጫዋች ሲጠፉ ነው ያሁን ወደ ኋላ መለስ ሳስበው ተጫዋች መጥፋታቸው እኔ መመራጫ ነበራቸው ምክንያቱም ስቴዲየም በር ላይ ሰለሞን የሚባል በ1977 አስረኛ አፍሪካ ዋንጫ ሲዘጋጅ የጌታቸው ግና ሪዘርቭ በረኛ የነበረ ነበር ስቴዲየም በር ላይ ነው የሚለምነው ነበር ክብር አያገኙ ነበር ተጫዋቾች አሁን ከዛ በኋላ ተሰቃይቶ የሞተዋል ሌላም ተጫዋቾች እኮ መዋጫ ተደርጓል እኮ እዚህ ስቴዲየም ሙልጌታ ከበደ የሚያህል ተጫዋቾች አሉ ከሚባሉ አጥቂዎች እነሱም እኮ ምድነው ተደርገዋል እነ ዮናስ እንዴት ነው አሟሟታቸው ከዛ በፊት እነ መንግስቱ ቦጋለ ሳይታወቅ የሞቱ ለቡና ምናምን ታሪክ የሰጡ ልጆች እና እንዲህ ቁጭ ብለህ ስታየው የመጥፋታቸው ምንድን ነው መጥፋታቸው እንዲሁ እንደ ሰው እናዝናለን አሁን እኛ ግብጽ ስንሄድ እኔና ነጋሽ እነ ተካቡ ሲጠፉ ኦልሬዲ ሴታፕ አድርገው ነው ከዚህ ሄዱ እንደሚጠፉ እናውቃለን ጌቱ እንደሚጠፋ እናውቃለን ተካብ እንደሚጠፋ እናውቃለን ቸርኬ እንደሚጠፋ እናውቃለን እኛ ኮሪደር ውስጥ ታስታውሳለህ ነገሽ አለቀስን ሁላችን እና ያን የጠፋ ጄኔሬሽን ስታስበው የጠፋው ምንድን ነው ስንት ቲም እንግዲህ በአጋጣሚ ሄዳሉ ወደ ኢትዮጵያ ሜታሴ ምናምናምን አገኛቸዋል እና አንዳንዴ ግርም ይለኛል እዚህ የኢትዮጵያን ቶርናመንት ምናምን ስገና ስንት ትውልድ ነው ያለው በፊትም አንተ እዚህ ፕሮግራም ላይ ስ መግለጽ እንደሞከርከው እና በጣም ብዙ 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 ተጫዋች የት ይደርሳል የተባለ ተጫዋች ጠፍቶ ቀርተዋል ለምንድን ነው የቀረው የኢኮኖሚ ጥያቄ እንግዲህ አንድም ሰው በኢህአዴግም ጠፍቷል በደርግ ጊዜ ጠፍተዋል ስለዚህ የፖለቲካ ጥያቄ ያለው ስፖርተኛ አልነበረ። አሁን አማኑኤል እያሱ ከኛ በኩል ሁለተኛውን ምት ለመምታት በዝግጅት ላይ ነው። አማኑኤል ይችን ግብ እንደሚያስቆጥር አልጠራጠርም። አማኑኤል! ስንመለስ ድሮ ኃይለ ስላሴ ይጠቀምባት የነበረው መኪና ክፍት ቾብሌት ነበረ። በክፍት መኪና ላይ የገባነው ዳር ዳር ሰው ተሰልፏል። ቤተመንግስት ስንገባ ማለት ነው የህዝቡ አቀባበል ልዩ ነበር። ይሄ መንፈስን ያረካል፣ ተጫዋቹ መሆንን ያስደስታል ማለት ነው። ያኔ በሰፈር በአካባቢ መግለጫ የለውም መሄጃ ያብም የለም። ጎበዞች በጣም አኩራቸው ጎበዞች ምናምን በየመንገዱ አምስት እርምጃ ተራመዱ። ስለዚህ ያን የነበረው ደስታ ልዩ ነበር። አሁን ገብረመድህን ነው የሚመጣው። በአንተ ዘመን በነበሩ ተጫዋቾች በጣም በጣም የምታደንቃቸው ተከላካዮችም አጥቂዎችም በረኞችም ይኖራሉና እነዚህ ትልቅ ታሪክ መስራት ችሉ ነበር ብለን የምታስባቸው እስኪ ይገልጽልኝ። በክለባችን ጎደፋይ ደባስ ነበረ። ጎደፋይ በምን እገልጸዋለሁ ብትለኝ ልክ እንደ ያያ ቱሪ አሁን እዚህ ያለው ጉልበቱም ልክ እንደዛ ነበር። አስታውሳለሁ እኔ ከመረጤ በፊት ሶሪ የኢትዮጵያ ብሔራዊ መንግስት ወርቁ አሰልጣኝ ያለ እንግዲህ አስቡት ልክ ተጫዋች ምሰለሪ ማምን የሞሉበት ተጫዋች መንግስቱ ቁጭ ብሎ እያሉ አሁን አለን ብለን የምንተማመንበት ተጫዋች ቢኖር ጎደፋ ደባስ ነው።
ወደባይ ላይ ተፋራሩ ደረጃ ላይ ደርስ ነበር ያስባል። ምንም ጌታ ወልዬ ገብረመድህን ሉቾ ጎበዝ ነበር ያለ ቶሎ እንትን አለ እንጂ ሉቾ የቡድን መምራት ችሎታው አይደኛ ነበር። ከአሰልጣኝ በኋላ ሉቾ ነው ቡድን የሚመራው። ከኛ ምስግና ካሳ ያበሳ ነው ወንደሳ ጫውቱ ይላል ልዩ ግዛቸው ስለ ግዛቸው ጫውቱ ኤርትራ ጫማ ማንም ቢቀር አንዱ ለሳሌ መቅረት የለበት። አንድ ጊዜ አስታውሳለሁ እኔ ነበር ይዘር ባቤን ተበረኛ አሁን በረኛ ማከር ነበር ለሳሌ ከሌለ አምስት ቁጥር ካርካሳ አንዳንዴ ሪዘርቭ ይሆናል። ግን ካርካሳ ካለና ካርካሳ ከሌለ ካርካሳ ቡድኑ እንትን ይሄ ጥላ የምትለው ጥላ ነው በቃ ሲቆም ይችላል። ካርካሳ የሌለበትም እናሸንፋለን። ማንሚራን ወደፋሪ ግዛቸው ከሌለ የኤርትራ ጫማ ጨዋታ ረዥም ነው። ዳይሬክት ፉትቦል ግዛቸው እግር ላይ ሲደርስ ጨዋታው ይቀ ታቸው በቀላሉ አንድ ተጫዋች ሁለት ተጫዋች ማለፍ ይችላል። ግዛቸው አጭር መጫወት ይጀምራል። ስለዚህ ኤርትራ ጫማ ቡድኑን ጨዋታ የሚቀይረው ግዛቸው ነበር። ግዛቸው እግር ላይ ከደረሰ ጨዋታው ይቀየራል። ስለዚህ ግዛቸው ደግሞ ተመቶ በቀይ ካርዱ አይ ዶንት ኖ ተጫዋች አትሌት አይደለም። አመቱን ሙሉ ይጫወታል። አመቱን ሙሉ ታውሳለ ዋሊያ አስመራ ነበር ክለስተናል ጎል ዋሊያ ላይ ጎል ሲያስቆጥር አይወጣም። ደግሞ ዋሊያ ካሸደፍላቸው ቀኙ አይገባም። ሶስት ቀን ያላ ነው የሚተኛ። አንድ ጊዜ ምን አለ አዎ ዛሬ ነጋሽ ተወኝ ብዙ ኳሳ ተስተኛ ምንድን ነው አንተ እየተጫወትን እያለ እዛ እኛ እንትን እያለ ብቻ ኳስ መታች ወይኔ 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 ብታስገባ የት አባቴ ልገባ ነው። ስለዚህ ግዛቸው ለቡድኑ ለኤርትራ ጫማ ቡድን ልዩ እንትን ነበረው። እግር ኳስ በእናንተ ጊዜና አሁን ያለውን ልዩነት እስኪ አጠር አድርገህ ግለጽልኝ። በእኛ ጊዜ ጨዋታና እልሁ አለ። በአሁኑ ጊዜ ፋሲሊቲውና አማራጭ ብዙ አላቸው። ጨዋታ ግን ይቅርታ ይደረግልኝ ብዙ አላማረኝም። የኢትዮጵያ ስፖርት አፍቃሪ የደረሰበት ሁኔታና ሜዳው ላይ የሚደረገው ጨዋታ ተቀራራቢ አይደለም። እኔም ኦልሞስት ተመሳሳይ እነዚህ ስለምኖር አየዋለሁ። ከሚሰራበት ከቅዱስ ጊዮርጊስ ከተለያዩ አስር ዓመት ይመኛል እንዳለው ነገር ፍቅር አለ፣ ወኔ አለ፣ እውነተኛ እና ጨዋ ደጋፊ አለ። ለማንም ማያዳላ ሚዲያ ነበር፣ ትንሽ ሚዲያ ቢሆን ነበር። አሁን ብዙ ኦፖርቹኒቲ አለ። ውጭ ሄዶ ለመጫወት አለ፣ ገንዘብ እዚህ ቁጭ ብለን ለማግኘት አለ። በአርባ ዓመት መጫወት ይችላል። የሚጫወተው ዛ ኢቨን ከዛ በላይ ይሆናል። ደጋፊ አለ፣ ብዙ ደጋፊ አለ። ሴንተር ደግሞ ደጋፊ ደግሞ ችግር ያለበት ደጋፊ አለ። አዲስ አበባ ስቴዲየም እኮ ጊዮርጊስና ኤርትራ ጫማ ለአስር ሰዓት ጨዋታ ለህይወት የመረሰው እኛ እዚህ አሁን ቤተዛተው ነው ያለው ቡና ሆቴል የሚባል ነበረ። እና የአሸናፊዎች አሸናፊ ምንድን ነው ስናደርግ ስንጫወት 12 ተኩል ቤተክርስቲያን ተመስሎ ስንሄድ 12 ተኩል ወረፋ ነው። እንግዲህ ማጅን ምን ያህል እግር ኳስ ደጋፊ እንደነበር እና አሁን ብዙ ፋሲሊቲ አለ። ወኔው የለም በግልጽ ለመናገር በደፈናው ደግሞ አይደለም። ጥቂቶች ደግሞ ታገኛለህ፣ ዲሲፕሊን ነው እና አላማ ያላቸው ልጆች ታገኛለህ። ስለዚህ ከእኛ ጋር ብር የለም ወን ያለ ፍቅር እናንተ ጋር ብር የለም? አዎ ብር የለም። አሁን ግን ኢቭን እርስ በርሳቸው እንኳን ብዙም ምንድን ነው የሚያደርጉ አይደል የሚገናኙ አይደል። ያኔ የነበረው ፍቅር ነው አሁን የሚያገናኘን ያለው።
ብሩም ባይኖር ፍቅሩም ጉል ነበር። ስለዚህ ሰው ልጅ ደግሞ ብር አይደለም ያለበት ተቀመጠ። የሀገራችን ስፖርት አፍቃሪ ስሜቱ ገደብ የሌለሽ ሆኗል። እርግጥ አንዳንድ ጊዜ የምታያቸው ሁኔታዎች በጣም ልብ የሚሰብሩ ቢሆኑም የተጫዋቹ ደግሞ የስታዲየሞቹ እንደዚህ በየክፍለ ሀገሩ መሰራት ምናምኑ ፋሲሊቲው ምኑ ምኑ በጣም አመቺ ሆኗል። ነገር ግን ፉትቦሉ የለም። እውነት በጣም የሚያሳዝን ደረጃ ነው የደረሰው እና ዛሬ አፍሪካ ካፕ መድረስ አይደለም የሌሎቹን በጣም አነስተኛ የሆኑ ውድድሮችንም መሳተፍ ማንችልበት ደረጃ ላይ ደርሰናል። አሁንም ግን ያው ስለዚህ መቼ ለውጥ እንደሚመጣ መቼ ጥረት እንደሚደረግ የረጅም ጊዜ እቅድ ይዞ ለምን እንደመነሳት እንደማይቻል አላውቅም። በዚህ በኩል ፉትቦል ፌዴሬሽናችንም በየጊዜው ስራ አስኪያጅ ኮሚቴ ይሆኑ የሚመረጡትም ይህንን ነገር አላየም። ተመልካች ድሮ ተመልካች ብዙ ኦፖርቹኒቲ አልነበረው። ፕሪሚየር ሊግ የሚያዩን ሃይላይትስም ነው ጋዜጣ ላይ ቴሌቪዥን ላይ ሬዲዮ ላይ የሀገር ውስጥ ተጫዋቾችም ነው የሚንከባከበው። አሁን ሚዲያ ላይ ያለው ብዙ ኦፖርቹኒቲ ጨዋታ ያያል። የነ ባርሴሎና የነ ማንቸስተር ቡንደስሊጋ የሚያያል። ያንን አይቶ ሜዳ ላይ ድሮ የሚያየውን ሲያይ ዲፈረንስ ያየዋል። እርግጥ ነው አሁን እልሁ የለም። ይቅርታ አድርግልኝና እሱ ደግሞ የፈጠረው ምንድን ነው? ሚዲያው ነው። ድሮ ሚዲያ ስለኛ ብቻ ነበር የሚያወራው፣ ህዝቡም ከኛ ጋር ነው። ስለዚህ ሚዲያው አሁን የውጭውን ሲጨምር፣ እኔ በጋዜጣ ስወጣ፣ እኔ በቴሌቪዥን ስወጣ የሚሰማኝ ስሜት ነው። በአገር ውስጥ ጋዜጣና ቴሌቪዥን የሌላ ተጫዋች አርክንትን ሲሰራለ ተጫዋቹ አይነሳሳም። ይህም የጎዳው ይመስለኛል። ግን እንዳልከው ፕሮ ባህማሴን በአምባሴራ የነበረው ትንሽ ቀዝግዞ በእኛም ጥሩ ነበረ። አሁን ያለው ደግሞ ልክ እንደ ኢትዮጵያ ትንሽ እንትን ተደርጓል። አሁን እኛም ልክ ጥጋ እንዳለው የአምስት ዓመት እቅድ እያወጣን ነው። በዚህ እቅድ ውስጥ ምንድን ነው እቅዳት? በስድስት ሪጅን አለ ኤርትራ ውስጥ። አሁን አንደኛው ሪጅን ዞባ ማዕከል የሚባል ሴንትራል ዞን አስመራ ነው። አስመራ 5000 ወጣቶች ይዞ ከ8 10 10 12 12 14 16 ይዞ ወደ 2022 ወደ 2024 ተፎካካሪ የሆነን አፍሪካ ዋንጫ የምንገባበት ተወዳዳሪ የምንሆንበት ሁኔታ እንዲፈጠር አሁን ፊፋም ጥሩ ናታ እያደረገ ነው። የኤርትራ መንግስትም የተፈለገውን በጀትም ይመድባል፣ መሬትም ይሰጣል። ብቻ ፕሮፖዛል ማቅረብ የሚጠበቅብን ከኛ ማለት ነው። ስለዚህ አሁን ተነስተንበታል። አይሆፕ የሚመጣው አመታት ባይሆን አብረን ካልሆነ ደግሞ አንዳችን ደረጃ እንደርሳለን ብዬ አስባለሁ። እኔ ስላልኩ ተጫዋች ስለነበርኩኝ አሰልጣኝም ጭምር ስለነበርኩኝ ቪአይፒ አክሰስ ነው ያለኝ። የትም ቦታ ክብር አለኝ፣ ሀብታም ነኝ ማለት ነው። አዲስ አበባ በሙሉ ተለውጠዋል። ራዲካል ቼንጅ ነው እየሆነ ማለት ፎቅ በፎቅ ነው መንገዱ፣ ቀለበት መንገዱ ምንም አይቻሉ። እንዳልኩ እግር ኳስ በእድሜ ስጫወት ደስተኛ ነበርኩኝ። በኋላ ውጭ ስሄድ 2007 ተደሰጠ እንኳን ኮትጫል። እዚህ ስመጣ መንገድ ላይ የሚገርም የእኔ እድሜ እኩያ ሳይሆኑ ወጣቶቹ አሁን እዛ ያሉ ረሱ ነጋሽ ተክሌት ይላሉ። እንደዚህ እንደዚህ ነው። ስለዚህ ከዚህ የበለጠ ክብር አለ? ከዚህ የበለጠ ሀብት አለ? ስለዚህ እድሜ ተደስቻ አልፌያለሁ፣ እየተደሰትኩ ነኝ። አሁን በኢትዮጵያ በኤርትራ ፉትቦል ላይ አንድ አሻራ ማስቀመጥ ደግሞ እፈልጋለሁ። ብዙ ፕላንም አለን። አቶ ኢሳያስ ጅራ አስመራ መጥተው ነበረ። ከዛ በፊትም ባይዘው ሳልገልጸውም አላልፈው ሞሮኮ ላይ ለፊፋ ስብሰባ ተገናኝተን ጁነዲን ነበረ፣ አቶ አብነትም ነበሩ። እስቲ ታሪክ እንስራ፣ ህዝቡን እናቀራረብ፣ ገቢ ስም ይዤ ልምጣና
እንጫወት አላልን። አዎ ፌዴሬሽን እኛ አመቻቸል ነው። አዎ እሺ እንደዛ ነው። እኛ ደግሞ መንግስታችን እንጠይቃለን። ስለዚህ ለዚህ ተብለዋል። እናንተ እኛ መምጣቱ ትንሽ ሊከብድ ይችላል። እናንተ ስትመጡ ግን እንቀበላለን ማለት ሶስት ወር ይሞላል። ይሄ የሰላም ጉዳይ መጣ። አብና ፍልጁነዲን ሆነ እንደዛ ስናወራ ነበር። ታሪክ እንሰራ ህዝቡን እናቀራረብ ይለኛል አብነት። ስለዚህ እውን ሆነ። አንድ ጨዋታ አይደለም ብዙ ጨዋታዎች እንጫወታለን ብለን እናስባለን። ብዙ ልምድ እናወጣለን ብለን እናስባለን። በተደጋጋሚ ይገልጻለሁ፣ እኔ ኢትዮጵያ ፉትቦል ላይ ትንሽ አሻራ ነው ያለች። ትንሽ አሻራ እስካሁን ክብር እየተሰጠኝ ነው። ስለዚህ የኢትዮጵያ ህዝብ ውለታ እየከፈለኝ ነው ብዬ አስባለሁ። ውለታ የሚከፍለኝ ስለሚያከብረኝ ነው። ክብር ደግሞ ለሰው ልጅ የሚያስፈልገው ነገር ነው። ስለዚህ አመሰግናለሁ። ከዚህ በፊት ያገኛችሁኝ አሁንም የምታገኙ የምትሰጡኝ ከእናንተም ጭምር ጀምሮ ስለዚህ በጣም አመሰግናለሁ። ወዳችኋለሁ፣ አፈቅራችኋለሁ እላለሁ።